በዛሬው ቪዲዮአችን ላይ ሶሻል ሚዲያ ማርኬቲንግ ምንድነው፣ እንዲሁም ደግሞ ሶሻል ሚዲያ ማርኬቲንግ መጠቀም የምንችልባቸው አፕሊኬሽኖች ወይም ደግሞ የማህበራዊ ድረገጾች ምን ናቸው፣ እንዴት እነሱን መጠቀም እንችላለን የሚለውንና አጠቃላይ ስለ ሶሻል ሚዲያ ማርኬቲንግ ነው ማለት ነው ቪዲዮ ይዤላችሁ የቀረብኩት። ሶሻል ሚዲያ ማርኬቲንግ ማለት የሶሻል ሚዲያ ፕላትፎርሞችን እንዲሁም ደግሞ ዌብሳይቶችን በመጠቀም ያለንን ፕሮዳክት ወይም ሰርቪስ ፕሮሞት ማድረግ ወይም ደግሞ ያለንን ፕሮዳክት ወይም ሰርቪስ መሸጥ መቻል ማለት ነው። የሶሻል ሚዲያ ወይም ደግሞ የማህበራዊ ድረገጾችን በመጠቀም ማለት ነው ያለንን ቢዝነስ ማስተዋወቅ ወይም ደግሞ መሸጥ መቻል ማለት ነው ሶሻል ሚዲያ ማርኬቲንግ ባጭሩ። በዚህም ደግሞ እኛ ያለንን ፕሮዳክት ወይም ደግሞ ቢዝነስ በሶሻል ሚዲያዎች በመጠቀም ስናስተዋውቅ ወይም ስንሸጥ ማለት ነው እነዚህ የሶሻል ሚዲያ ፕላትፎርሞችም ደግሞ እኛ የምንሸጠው ነገር ወይም የምናስተዋውቀው ነገር ያለበትን ሁኔታ ያለበትን ሰክሰስ ማለት ነው ኢንጌጅመንት ወይም ደግሞ ፕሮግረሱን የምንከታተልበት አናላይቲክስ ቱልም ደግሞ ቢውልት አድርገውልናል ማለት ነው። ስለዚህ በሶሻል ሚዲያዎች ወይም ደግሞ በሶሻል ሚዲያ ማርኬቲንግ ላይ ያሉን ነገሮች ፕሮሞት ስናደርግ ወይም ደግሞ ስንሸጥ ሂደቱንም ደግሞ እየተከታተልንና ራሳችንም ለማሻሻል ወይም ደግሞ ነገሮችን አፕዴት እያደረግን ሞር ለኛ አዋጭ በሚሆን መልኩም እያሻሻልን እንድንሄድ ይጠቅመናል ማለት ነው። ማለትም እነዚህ የሶሻል ሚዲያ ፕላትፎርሞች ያለውን ሂደት እንድንከታተል ስለሚረዱን ማለት ነው። እናም በዓለም ላይ የተለያዩ ካምፓኒዎች የሶሻል ሚዲያዎችን በመጠቀም ለተለያዩ ደንበኞቻቸው ወይም ደግሞ ለማህበረሰቡ ተደራሽ ይሆናሉ ማለት ነው። አሁን ላይ ያሏቸውን ከስተመሮች ለምሳሌ አንድ ካምፓኒ በዛ ሰዓት ላይ ያሉትን ከስተመሮች ሶሻል ሚዲያዎችን በመጠቀም ለነሱ ተደራሽ ይሆናል ማለት ነው። እንዲሁም ደግሞ ለአዳዲስ ከስተመሮች እንደገና ደግሞ የካምፓኒውን ፕሮዳክት ወይም ሰርቪስ ወይም የኛን ፕሮዳክት ወይም ሰርቪስ ማለት ነው የመጠቀም ፍላጎት ሊኖራቸው ይችላል ተብለው የሚጠበቁትን ማለትም ፖቴንሻል ከስተመርስ የምንላቸው ማለት ነው ለነሱም ተደራሽ ይሆናል ማለት ነው። ከከስተመሮቹም በተጨማሪ ደግሞ እንዲሁ ከረንትና ፖቴንሻል ኤምፕሎይዎችንም ደግሞ ተደራሽ መሆን እንችላለን ማለት ነው። እንደገና ለጆርናሊስቶች፣ ለብሎገሮች እንዲሁም ደግሞ ለመላው ለፐብሊክ ተደራሽ መሆን እንችላለን ማለት ነው። እናም ሶሻል ሚዲያ ማርኬቲንግ ያው ያሉንን ፕሮዳክቶች ወይም ሰርቪሶች ኦንላይን ላይ ከመሸጥ ያለፈ ትርጉም አለው ማለት ነው። ባጭሩ የተለያዩ ካምፓኒዎችንም በመክፈት ለካምፓኒያችን እጅግ የሚጠቅሙ ነገሮችን ደግሞ መስራት እንችላለን ማለት ነው። ካምፓኝ ለምሳሌ አሁን በጣም ዓለም ላይ ታዋቂና አነጋጋሪ ከነበሩ ከተከፈቱ ካምፓኒዎች ውስጥ ለምሳሌ በ2012 ናይኪ ማለት ነው አንድ ያስተዋወቀው የሶሻል ሚዲያ ካምፓኝ ነበር እና ይሄ ካምፓኝ ደግሞ ምንድነው ሜክ ኢት ካውንት የሚል ሃሽታግን ይጠቀማል ማለት ነው። ሃሽታግ ሜክ ኢት ካውንት የሚል ነው ማለት ነው እና በ2012 ነበር ያው በዚህ ሃሽታግ ሶሻል ሚዲያ ላይ ሰዎች መፖስት የጀመሩት ማለት ነው። ሃሽታጉን የጀመሩት ኔስታት እና ማክስ ጆሴፍ የተባሉ በጣም ታዋቂ ዩቲዩበሮች ናቸው ማለት ነው እና እነሱ ናቸው ማለት ነው በመጀመሪያ ሜክ ኢት ካውንት በሚለው ሃሽታግ ናይኪን ለማስተዋወቅ ቪዲዮ ሰርተው የፖስቱት ማለት ነው። ከዛም በኋላ በዓለም ላይ በእጅግ በብዙ ሚሊዮን የሚቆጠር ሰው የነሱን ተከትሎ ማለት ነው በዚህ በናይኪ ሃሽታግ የተለያዩ ፌመስ የሆኑ ፖስቶችንም አድርገዋል ማለት ነው። ማለትም ከትንንሽ የሶሻል ሚዲያ ተጠቃሚ ጀምሮ ከዩቲዩበሮች፣ ፌስቡክ ላይ፣ ኢንስታግራም በዚህ ሃሽታግ በጣም ብዙ ፖስቶች በሚሊዮን የሚቆጠሩ ፖስቶች ዓለም ላይ ተዋውቀው በ2012 በፈረንጆቹ አቆጣጠር ማለት ነው በጣም ታዋቂ ነበሩ ማለት ነው። በነገራችን ላይ እነዚህ የመጀመሪያ የፖስቱት ሁለቱ ዩቲዩበሮች ማለት ናቸው። እነሱ የፖስቱት ቪዲዮ የሚያሳየው 34000 ማይል የሚሆን ርቀት ማለት ነው እነሱ እየተጓዙ ማለት ነው 16 ከተሞችን እየዞሩ በ13 ሀገራት የሚገኙ ማለት ነው 16 ከተሞችን እየዞሩ የሚያሳይ ቪዲዮ ነበር ማለት ነው እነሱ የፖስቱት። ከዛ በኋላ ግን ሰው ትዊተር ላይ፣ ኢንስታግራም ላይ የተለያዩ ፎቶዎችን እንዲሁም ደግሞ ትዊተር ላይ ትዊቶችን እያደረገ
ነው ማለት ነው ይሄን ካምፓኝ የናይኪ ካምፓኝ ያስቀጠለው። እናም በዛው በ2012 ዓመተ ምህረት ማለት ነው በዚህ ካምፓኝ የተነሳ ናይኪ ከነበረው ትርፍ የ18% ጭማሪ ማግኘት ችሏል ማለት ነው። ያው ይሄም እጅግ በጣም ከፍተኛው ጭማሪ ነው ማለት ነው። ናይኪ በታሪኩ ካገኛቸው ጭማሪዎች በዚህ በ2012 ዓመተ ምህረት ካገኘውና የሶሻል ሚዲያ ማርኬቲንግን ምን ያህል ጥቅም እንዳለው ወይም ደግሞ ምን ያህል ፓወር እንዳለው ማየት ትችላላችሁ ማለት ነው። እናም ተመልካቾቼ እንደምናውቀው አሁን ላይ ያው ሶሻል ሚዲያዎች ዓለም ላይ በጣም እየተስፋፉ ነው የሚገኙት። ያው ሰውም ደግሞ እነዚህ የማህበራዊ ድረገጾችን የመጠቀም ባህሉ ያው ከቀን ወደ ቀን በጣም እየጨመረ ነው ማለት ነው የሚገኘው። ስለዚህ አሁን ባለንበት በዚህ ሁኔታ ማለት ነው ሶሻል ሚዲያ ማርኬቲንግ በጣም አዋጭ ነው ልንለው እንችላለን ማለት ነው። እና ሶሻል ሚዲያ ማርኬቲንግ ያው በጣም ማለት ሰፊ የሆነ ሀሳብ ነው። ከተለያዩ ነገሮች አንግልም ደግሞ ወይም ደግሞ በውስጡ ብዙ ነገሮችን ሊይዝ ይችላል ማለት ነው ሶሻል ሚዲያ ማርኬቲንግ። እና በዩቲዩብም ለምሳሌ እንዲሁ መስራት እንችላለን ማለት ነው። ለምሳሌ አሁን አንድ ፕሮዳክት ወይም ሰርቪስ ካለን የምንሰጠው ሰርቪስ ካለ ማለት ነው ትንሽም ሊሆን ይችላል ወይም ደግሞ እኛ በግለሰብ ደረጃ እኔ ለምሳሌ መስራት የምችለው ነገር ሊሆን ይችላል ማለት ነው። ያን ማስተዋወቅ ከፈለኩ በዩቲዩብ ማስተዋወቅ እችላለሁ ማለት ነው። ለአሁኑም ማለት ነው ዩቲዩብን እንደ ምሳሌ ልጥቀስላችሁ ማለት ነው። እና ዩቲዩብን በመጠቀም እንዴት ነው ማስተዋወቅ የምንችለው ወይም ደግሞ የዩቲዩብ ማስታወቂያዎች ከምን አንግል ነው የሚለቀቁት ወይም ደግሞ እኛ ለምሳሌ ዩቲዩብ ስንከፍት ቪዲዮዎች ላይ የምናያቸው ማስታወቂያዎች እንዴት ነው እነዚህ አድቨርታይዘሮች እነዛ ማስታወቂያዎች ማንን ታርጌት አድርገው ነው ሊያስተዋውቁ የፈለጉ የሚለውን ነገር ያው ማየት እንችላለን ማለት ነው። እና ያው ዩቲዩብ በጣም ለየት የሚያደርገው በእኛ ለምንፈልገው ለታርጌት ኦዲየንሳችንን እንዲደርስልን ማድረግ እንችላለን ማለት ነው። ማስታወቂያችን ዩቲዩብ ከሌሎቹ በተሻለ ከፌስቡክ እንዲሁም ደግሞ ኢንስታግራም፣ ትዊተር በተሻለ ዩቲዩብ ላይ ማስተዋወቅ የተሻለ ነው ማለት ነው። ምክንያቱም ያው በጂኦግራፊ ማለት ነው። ለምሳሌ ዩቲዩብ ላይ ለምን ያው አንድ ፕሮዳክት ማስተዋወቅ ከፈለኩ ኢትዮጵያ ላለ ሰው ብቻ ያ ማስታወቂያ እንዲታይ አድርጌ መልቀቅ እችላለሁ ማለት ነው። ከኢትዮጵያም በተጨማሪ አዲስ አበባ ላለ ሰው ብቻ ማስታወቂያው እንዲታይ አድርጌ ማስታወቂያው እንዲታይልኝ ማስደረግ እችላለሁ ማለት ነው ዩቲዩብ በመጠቀም። እናም ከዚህም ባለፈ ልክ በሌሎቹ መስፈርቶች ዩቲዩብ ከሌሎች በተሻለ ለታርጌት ኦዲየንሶች ተደራሽ ለመሆን በጣም ይጠቅማል ማለት ነው። እናም በዓለም ላይ የሚገኙ ኦልሞስት በጣም ትልልቅ ሁሉም ካምፓኒዎች ማለት ይቻላል ዩቲዩብን እንደ ዋነኛ የማስታወቂያ አማራጭ አድርገው ይጠቀሙታል ማለት ነው። ወይም ደግሞ ማስተዋወቅ የሚፈልጉትን ነገር በዩቲዩብ ያስተዋውቃሉ ማለት ነው። እናም እነዚህ ትልልቅ ካምፓኒዎች ወይም ደግሞ ትልልቅ ድርጅቶች ዩቲዩብ ላይ ሲያስተዋውቁ ማለት ነው ማስታወቂያቸውን ከተለያዩ ነገሮች አንግል ግምት ውስጥ አስገብተው ነው ማለት ነው ያን ማስታወቂያ የሚለቁት። አሁን ለምሳሌ ጂም ውስጥ ልንሰራ የምንችላቸውን የስፖርት እንቅስቃሴዎች እንዴት እንደሆነ እንቅስቃሴው ስቴፕ ባይ ስቴፕ የሚያሳይ ቪዲዮ ልናይ እንችላለን ማለት ነው። እናም ያን ቪዲዮ የሚያይ ሰው ስፖርት እንቅስቃሴ እየሰራ ያለ ሰው ነው ተብሎ ይታሰባል ማለት ነው። ማለትም ቪዲዮ በስፖርት እንቅስቃሴ ላይ ያለ ሰው ቪዲዮ ወይም ስቴፕ ባይ ስቴፕ እንዴት አሰራር እንዴት እንደሆነ የሚያሳይበት ቪዲዮ ከሆነ ቪዲዮውን የሚያየው ሰውም ደግሞ እንዲሁ ስፖርት እየሰራ ወይም ደግሞ ስፖርት ሊሰራ ያለ ሰው ሊሆን ይችላል ተብሎ ይታሰባል ማለት ነው። ስለዚህ ያ ሰው ስፖርት ከሰራ በኋላ የድካም ስሜት ይሰማዋል። ከዛም በኋላ ደግሞ የሚበላው ምግብ ሊያስፈልገው ይችላል ተብሎ ስለሚታሰብ ለምሳሌ በእንደዚህ አይነት ቪዲዮዎች ላይ KFC፣ ማክዶናልድ የመሳሰሉ የበርገር ማስታወቂያዎችን ልንመለከት እንችላለን ማለት ነው። ምክንያቱም ቪዲዮ ላይ የማክዶናልድ ወይም የKFC ማስታወቂያ ካየ ቪዲዮውን የሚያየው ሰውዬ ማለት ነው ስፖርት ሰርቶ ከጨረሰ በኋላ በአቅራቢያው ወደሚገኝ ማክዶናልድ ወይም KFC ሄዶ ሊመገብ ይችላል ከሚል እሳቤ ነው ማለት ነው። እናም ብዙ ነገሮችን ግምት ውስጥ በማስገባት ነው ማለት ነው እነዚህ ትልልቅ ካምፓኒዎች ዩቲዩብ ላይ የሚታይላቸውን ቪዲዮ ወይም ደግሞ ለየትኛው ሰው ነው ተደራሽ ማድረግ ያለብን የሚለውን ሲመርጡ ማለት ነው።